ትላንትና አንድ ጨዋታ ተደረገ ነበር ማንቸስተር ዩናይትድን ካስቶን ቪላ ያገናኙ ጨዋታ ነበር ትላንትና የተደረገው በፕሪሚየር ሊጉ በአስቶን ቪላ የተሸነፈው ማንቸስተር ዩናይትድ ትላንትና ደግሞ በካራቦ ዋንጫ መበቀል ችሏል 4-2 በሆነ ውጤት ነው አስቶን ቪላን ማሸነፍ የቻለው ይህን ጨዋታ እንመለከታለን ከዛ ባለፈ የቀጣዩ ዙር ወይም ጥሎ ማለፉ የካራቦ ዋንጫ አሁን ምርጥ 16 ክለቦች ተለይቷል እርስ በርስ የሚገናኙት ክለቦች እንዲሁ ትላንትና ይፋ ተደርጓል በተለይ ደግሞ ሊቨርፑል ከማንቸስተር ሲቲ ጋር ተደርድሯል ከዛ ውጪ ማንቸስተር ዩናይትድ ሌስተር ሲቲ እና ሳውዝሃምፕተን ከተኞቹ ክለቦች ጋር በጥሎ ማለፉ ይገናኛሉ የሚለውንም ጉዳይ እንዲሁ የምናነሳ ይሆናል በስፔን ላሊጋ ትላንትና ሪያል ማድሪድ ወደ ድል ተመልሷል ከመሪው ባርሴሎና ጋር ያለውን የነጥብ ልዩነትም እንዲሁ ያጠበበበትን ውጤት ነው ያስመዘገበው በጣሊያን ሴሪያ ዩቬንቱስ አሁን ወደ ጥሩ ብቃቱ እየመጣ ይገኛል ተከታታይ አምስተኛ ድሉንም ትላንትና በማስመዝገብ ወደ ቶፕ 4 መግባት ችሏል ላዚዮም እንዲሁ በሊጉ ወደ ሁለተኛ ደረጃ የመጣበትን ውጤት ማስመዝገብ ችሏል ዛሬ ምሽት የሚደረጉ የተለያዩ የአውሮፓ ሊግ ጨዋታዎች አሉ በፍሬንች ሊግ አንድ በጣሊያን ሴሪያ ከዛ ባለፈ በስፔን ላ ሊጋም የሚደረጉ ጨዋታዎች አሉ እነዚህን ጨዋታዎች እንዲሁ የምንመለከት ነው የሚሆነው በስፋት ሌላኛው የምንመለከተው ጉዳይ የዓለም ዋንጫው ሊደረግ አሁን 10 ቀናት ብቻ ናቸው የቀሩት የተለያዩ ብሔራዊ ቡድኖችም ስብስባቸውን የዓለም ዋንጫ ስብስባቸውን ይፋ ያደረጉ ይገኛሉ ትላንትና በዓለም ዋንጫው የሚጠበቁ ትልልቅ ሀገራት የዓለም ዋንጫ ስብስባቸውን ይፋ አድርጓል እንግሊዝ ከዛ በተጨማሪ ቤልጅየም ፖርቹጋል ዩራጓይ ትላንትና ጀርመንም እንዲሁ የዓለም ዋንጫ ስብስባቸውን ይፋ ያደረጉ ብሔራዊ ቡድኖች ናቸው በተለይ ከእንግሊዝ ብሔራዊ ቡድን ጋር ተያይዞ ያልተመረጡ ይመረጣሉ ተብሎ ተጠብቀው ያልተመረጡ ተጫዋቾች አሉ ሳይጠበቁ ደግሞ ብሔራዊ ቡድን ውስጥ የተካተቱ ተጫዋቾች አሉ ከዓለም ዋንጫው ጋር ተያይዞ እንግዲህ ያሉችን እናነሳለን ሰዓት ካለን ደግሞ ነገና ከነጎዳ የሚደረጉ የስፔን የጣሊያን ሴሪያና የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ እነዚህ ጨዋታዎችን እንመለከታለን አድማጮችም እንግዲህ መልእክቶችን እንዲሁ አስተያየቶችን ሊያደርሱን ይችላሉ ጥያቄም ካላቸው ሊያቀርቡልን ይችላሉ በተለይ ደግሞ የዓለም ዋንጫው ሊደረግ አሁን ከ10 ቀናት ብቻ ያነሱ ቀናት ናቸው የሚቀሩት ቀጣይ ሳምንት እሁድ የዓለም ዋንጫው በኳታርና ኢኳዶር ጨዋታ በይፋ ይጀምራል ከዓለም ዋንጫው ጋር ተያይዞ እንግዲህ የትኛው ብሔራዊ ቡድን የዓለም ዋንጫውን የማንሳት የተሻለ እድል አለው የሚለውን እንዲሁ አድማጮች ሊያደርሱን ይችላሉ ትላንትና በእንግሊዝ ካራቦ ዋንጫ አንድ ጨዋታ ተደርጎ ነበር ማንቸስተር ዩናይትድን ካስቶን ቪላ ያገናኘው ጨዋታ ነበር ትላንትና የተከናወነው የጨዋታ በማንቸስተር ዩናይትድ 4-2 አሸናፊነት ተጠናቋል በዚህ ጨዋታ ላይ አንቶኒ ማርሲያል ማርከስ ራሽፎርድ ብሩኖ ፈርናንዴዝ እና ስኮት ማክቶሜኔ ማንቸስተር ዩናይትድን 4 ጎሎች ከመረብ ያገናኙ ተጫዋቾች ናቸው ላስቶን ቪላ ደግሞ ዲያጎ ዳሎች በራሱ ላይ ጎል አስቆጥሯል ኦሌ ዋትኪንስ እንዲሁ ለአስቶን ቪላ ሌላኛውን ጎል ማስቆጠር የቻለ ተጫዋች ነው ትላንትና እንግዲህ አሰልጣኝ ኤሪክ ቴናግ በተለይ ደግሞ ባለፉት ተከታታይ ጨዋታዎች ላይ ተጠባባቂ ወንበር ላይ ለነበሩ ተጫዋቾች የቋሚነት እድልን የሰጡበት ተጫዋች ነው ዱብራፍካ ግብ ጠባቂ ዱብራፍካ በትላንቱ ጨዋታ ላይ በቋሚነት ጨዋታውን ጀምሯል ቫን ደ ቤክም እንዲሁ ቋሚ ነበር ማላሲያም በቋሚነት ጨዋታውን የጀመረ ሌላ ተጫዋች ነው ማርሲያልም እንዲሁ ከጉዳት መልስ ለማንቸስተር ዩናይትድ እንዲሁ ትላንትና በቋሚነት ተሰልፎ ጨዋታውን ማከናወን ችሏል በሁሉም ረገድ እንግዲህ ማንቸስተር ሰናትል በሙከራም በኳስ ቁጥጥርም የተሻለ እንቅስቃሴን ያደረገበት ጨዋታ ነው ብሎ ማንሳት ይቻላል ጨዋታውንም 4-2 በሆነ ውጤት ማሸነፍ ችሏል ባለፈው ሳምንት መጨረሻ ላይ ሁለቱ ክለቦች በእንግሊዝ ፕሪሚየር ሊግ ጨዋታ ተገናኝተው አስቶን ቪላ ጨዋታውን 3-1 በሆነ ውጤት እንዳሸነፈ እናስታውሳለን አሁን ላይ ደግሞ ማንቸስተር ዩናይትድ እንግዲህ የፕሪሚየር ሊግ ሽንፈቱን ትላንትና መበቀል ችሏል 4-2 በሆነ ውጤት አስቶን ቪላን በማሸነፍ ትላንትና እንግዲህ ሁለት ጊዜ በተለያዩ ሁለት ጊዜያት ማንቸስተር ዩናይትድ በአስቶን ቪላ ተመርቶ ከኋላ እየተነሳ ነው ጨዋታውን 4-2 በሆነ ውጤት ማሸነፍ የቻለው በትላንቱ ጨዋታ ላይ አሌሃንድሮ ጋርናቾ በተከታታይ ጨዋታዎች ላይ በተለይ በዩሮፓ ሊግ ጨዋታዎች በጣም ጥሩ ብቃትን እያሳየ የሚገኝ የ18 ዓመት ታዳጊ አርጀንቲናዊ ተጫዋች ነው ይህ ተጫዋች እንግዲህ ጋርናቾ በትላንቱ ጨዋታ ላይ ተቀይሮ ነበር የገባው ተቀይሮ ገብቶ እንግዲህ በጨዋታው ላይ ሁለት ጎል የሆኑ ኳሶችን አመቻችቶ በማቀበል በጣም ጥሩ ብቃትን ማሳየት ችሏል ካሁንም እንግዲህ ተጫዋች ከክርስቲያኖ ሮናልዶ ጋር እየተነጻጸረ ነው የሚገኘው ከጨዋታው በኋላ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴናግ ተጫዋቹ በትክክል ዲሲፕሊኑን ጠብቆ መጓዝ የሚችል ከሆነ በቀጣይነት በአለማችን ላይ ከምንመለከታቸው ምርጥ አጥቂዎች ውስጥ መሆን ይችላል የሚል አስተያየትን ሰጥቷል ለማንኛውም ትላንትና በእንግሊዝ ካራቦ ዋንጫ ማንቸስተር ዩናይትድ 4-2 በሆነ ውጤት አስቶን ቪላን ማሸነፍ ችሏል ከጨዋታው በኋላ እንግዲህ የካራቦ ዋንጫ ድልድልም እንዲሁ
ይፋ ተደርጓል። በዚህ መሰረት ወልቭስ ከጊሊንግሃም፣ ሳውዝአምፕተን ከሊንከን ሲቲ፣ ብላክበርን ሮቨርስ ከኖቲንግሃም ፎረስት፣ ኒውካስል ዩናይትድ ከቦርንማውዝ፣ ቻርልተን ከብራይተን፣ ኤምኬ ዶንስ ከሌስተር ሲቲ ይገናኛሉ። ማንቸስተር ዩናይትድ ደግሞ ከበርንሌ ጋር ነው በካራቦ ዋንጫ ቀጣይ ዙር የተደረደረው። ከዛ ውጪ ግን ማንቸስተር ሲቲን ከሊቨርፑል የሚያገናኘው ጨዋታ እንዲሁ በካራቦ ዋንጫ ድልድል ተጠባቂ ይሆናል። ስለዚህ የርገን ክሎፕና ፔፕ ጓርዲዮላ ዳግም በካራቦ ዋንጫ በ ጥሮማ ላፍ የሚገናኙ ነው የሚሆነው። የካራቦ ዋንጫ ከአለም ዋንጫ መልስ በእንግሊዝ ምድር የሚደረገው የመጀመሪያ ጨዋታ ነው። ስለዚህ እንግዲህ እንግሊዝ ፕሪሚየር ሊግ ከአለም ዋንጫ በፊት በኋላ ከመጀመሩ አስቀድሞ የካራቦ ዋንጫ ጨዋታዎች ይከናወናሉ። ስለዚህ እነዚህ ክለቦች በተለይ የማንቸስተር ሲቲና የሊቨርፑልን ጨዋታ ከአለም ዋንጫ መልስ በመጀመሪያ የምንመለከተው ነው የሚሆነው። በስፔን ላ ሊጋ እንዲሁ ትላንትና የተደረጉ ጨዋታዎች ነበሩ። ሪያል ማድሪድ ትላንትና ካዲዝን 2-1 በሆነ ውጤት ማሸነፍ ችሏል። ኤደር ሚሊታኦ ከዛው ተጨማሪ ቶኒ ክሩስ የሪያል ማድሪድን ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። ሉካስ ፔሬዝ ደግሞ የቀድሞ አርሰናል ተጫዋች እንዲሁ ለካዲስ ኳስና መረብን ያገናኘበት ጨዋታ ሆኗል። ሪያል ማድሪድ የተሻለ እንቅስቃሴ ያደረገበት ጨዋታ ነው ብሎ ማንሳት ይቻላል። በተለይ ደግሞ በትላንቱ ጨዋታ ላይ ሪያል ማድሪዶች ካሪም ቤንዜማን ወሳኝ ተጫዋቻቸውን ካሪም ቤንዜማን ሳይዙ ያደረጉት ጨዋታ ነው። ጨዋታውንም 2-1 በሆነ ውጤት ማሸነፍ ችሏል። ከተከታታይ ሁለት ጨዋታ በኋላ ትላንትና ሪያል ማድሪድ ማሸነፉን ተከትሎ አሁን በ35 ነጥብ ሁለተኛ ደረጃውን ማስጠበቅ ችሏል። ከባርሴሎና ጋር ያለውን የነጥብ ልዩነትም እንዲሁ ወደ 2 ነጥብ ዝቅ ያደረገበትን ጨዋታ ነው ብሎ ማንሳት ይቻላል። በትላንቱ ጨዋታ ላይ ፌዲ ቫልቬርዴ የመስመር አጥቂ ሆኖ ከዛ በተጨማሪ ደግሞ ሮድሪጎ ጎሽ የመሃል አጥቂ ሆኖ ተመልክተናቸዋል። እነዚህ ሁለት ተጫዋቾች ጥሩ የሚባል እንቅስቃሴን የሚያደርጉበት ጨዋታ ነው ብሎ ማንሳት ይቻላል። ያለፈው ውድድር አመት ላይ ሪያል ማድሪድ የስፔን ላ ሊጋን ከዛም ባለፈ የአውሮፓ ቻምፒየንስ ሊግ ዋንጫን ሲያነሳ የክለቡ ወሳኝ ተጫዋች የነበረው ግብ ጠባቂው ቲቦ ኮርቷ ዘንድሮ እንግዲህ በጣም የተቸገረ ነው የሚገኘው። ትላንትናም ለ12ኛ ጨዋታ ጎል ተቆጥሮበታል። እስካሁን ድረስ በስፔን ላ ሊጋ ባደረጋቸው ጨዋታዎች ላይ ቲቦ ኮርቷ በሁሉም ጨዋታዎች ላይ ጎል ተቆጥሮበታል። ስለዚህ እንግዲህ የተጫዋች በቀጣይነት ብቃቱን ማሻሻል ይኖርበታል ብሎ ማንሳት ይቻላል። ቫሌንሲያ 3-2 በሆነ ውጤት ሪያል ቤቲስን ያሸነፈበት ሌላኛው ትላንትና በስፔን ላ ሊጋ የተከናወነው ጨዋታ ነው። አንድሬ አልሜዳ ና ሁጎ ጊዮሞን ከዛ ባለፈ ጀስቲን ክላይቨርስ ሶስቱን የቫሌንሲያ ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። ሪያል ቤቲስ በትላንቱ ጨዋታ ላይ በቀይ ካርድ ተጫዋች አጥቷል። 61ኛው ደቂቃ ላይ ነው ተጫዋች በቀይ ካርድ የወጣበት። ከዛ በኋላ ከ63ኛው ደቂቃ በኋላ ባሉ ደቂቃዎች ነው እንግዲህ ሶስት ጎሎችን አስተናግዶ ጨዋታውን 3-0 በሆነ ውጤት የተሸነፈው። ሪያል ቤቲስ በ24 ነጥብ 6ኛ ደረጃ ላይ ነው የሚገኘው። ትላንትና ቢያሸንፍ ኖሮ ደረጃውን የማሻሻል እድል ነበረው። ቫሌንሲያ በ19 ነጥብ ወደ 10ኛ ደረጃ ከፍ ያለበትን ውጤት እንዲሁ ትላንትና በስፔን ላ ሊጋ ማስመዝገብ ችሏል። ራዮ ቫይካኖ ከሴልታ ቪጎ ያደረጉት ሌላኛው ትላንትና በስፔን ላ ሊጋ የተደረገ ጨዋታ ነው። ይህ ጨዋታ 0-0 በሆነ ውጤት እንዲሁ ተጠናቋል። በጣሊያን ሴሪያ 14ኛ ሳምንትም በተመሳሳይ 14ኛ ሳምንቱ ላይ ደረሰው የጣሊያን ሴሪያም እንዲሁ ትላንትና ጨዋታዎች ተደርጎበት ነበር። ዩቬንቱስ ሄላስ ቬሮናን 1-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ሞይሴ ኪን አንድ ጎል አስቆጥሯል። ይቺ ጎል እንግዲህ ዩቬንቱሶችን አሸናፊ አድርጋለች። አሌክሳንድሮ በዚህ ጨዋታ ላይ 90ኛው ደቂቃ ላይ በቀጥታ ቀይ ካርድ ከሜዳ ተሰናብቷል። ስለዚህ የተጫዋች ምናልባትም በቀጣይ 3 የጣሊያን ሴሪያ ጨዋታዎች ላይ ለዩቬንቱስ ላይሰለፍ ይችላል። ዩቬንቱስ ያው ተቸግሮም ቢሆን የትላንትናውን ጨዋታ ማሸነፍ ችሏል። የማሲሚሊያኖ አሌግሪ ቡድን ዘንድሮ በጣም አስቸጋሪ ጊዜን እያሳለፈ የነበረ ክለብ ነው። በተለይ በአውሮፓ ቻምፒየንስ ሊግ ቀድሞ ነው ከምድቡ መሰናበቱን ያረጋገጠው። ከዛም ባለፈ በጣሊያን ሴሪያም ተከታታይ ጨዋታዎችን ሲሸነፍ እንደነበረ እናስታውሳለን። በኋላ ላይ አሰልጣኝ ማሲሚሊያኖ አሌግሪ በቡድን ውስጥ በርካታ ውሳኔዎችን ወስነዋል። በተለይ ደግሞ በቡድን ውስጥ የሚገኙ ተጫዋቾችን በቡድን ለይተው ልምምድ ሲያሰሩም እንደነበረ እናስታውሳለን። ይህ ውሳኔያቸው እንግዲህ አሁን ላይ ውጤት ያስገኘላቸው ይመስላል። ዩቬንቱስ 5ኛ ተከታታይ ድሉን በጣሊያን ሴሪያ ማስመዝገብ ችሏል። አሁን ዩቬንቱስ በ28 ነጥብ ወደ 4ኛ ደረጃ ከፍ ያለበትን ውጤት ነው ያስመዘገበው። ከመሪው ናፖሊ እንዲሁ በ 10 ነጥብ ርቀት ላይ ይገኛል። ስለዚህ እንግዲህ ቀጣይ ጨዋታዎችን ማሸነፍ የሚችል ከሆነና ናፖሊ ደግሞ ነጥብ የሚጥሉ ከሆነ አሁንም ዩቬንቱስ ከዋንጫ ፉክክር ውጪ ሆኗል ብሎ ማንሳት አይቻልም። ትላንትናም እንግዲህ ቶፕ ፎር ውስጥ ለመጀመሪያ ጊዜ የገባበትን ውጤት ማስመዝገብ ችሏል። ላዚዮም በተመሳሳይ 1-0 በሆነ ውጤት ነው ሞንሳን ማሸነፍ የቻለው። ሉክ ሮሜሮ ብቸኛዋን የላዚዮ ጎል ከመረብ ያሳረፈው ተጫዋች ነው። ላዚዮ አሁን በ30 ነጥብ ወደ ሁለተኛ ደረጃ ከፍ ያለበትን ውጤት አስመዝግቧል። እስከ 2023 ድረስ ከሜዳ ይርቃል ሲባል የነበረው ቺሮ ኢሞቢሌም እንዲሁ ትላንትና ተቀይሮ ገብቶ ለላዚዮ መጫወት ችሏል።
ስለዚህ የተጫዋች እንግዲህ ካለም ዋንጫ በኋላ የምንመለከተው ይሆናል ማለት ነው። የጣሊያን ሴሪያ ናፖሊ በ38 ነጥብ እየመራ ይገኛል። ላዚዮ 30 ነጥብ አለው። ኤሲ ሚላንም እንዲሁ 30 ነጥብ አለው። ስለዚህ እነዚህ ሁለት ክለቦች በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ላይ ነው የሚገኙት። ዩቬንቱስ 28 ነጥብ፣ ኢንተር ሚላን 27 ነጥብ፣ አትላንታ እንዲሁ 27 ነጥብ አለው። ሮማ 26 ነጥብ ይዞ በጣሊያን ሴሪያ እስከ 7ኛ ደረጃ ድረስ የሚገኙ ክለቦች ናቸው። ዛሬ የሚደረጉ ትልልቅ የአውሮፓ ሊግ ጨዋታዎችን ለመልከት ያክል በጣሊያን ሴሪያ ኢምፖሊ ከክሪሚኖሴ 4:45 ላይ ጨዋታቸውን ያደርጋሉ። ኢምፖሊ 14ኛ ደረጃ ላይ ተቀምጦ ክሪሚኖሴ 18ኛ ደረጃ ላይ ተቀምጦ ጨዋታቸውን የሚያከናውኑ ይሆናል። በጀርመን ቡንደስሊጋ ምሽት 4:30 ላይ ቦሩሺያ ሞንቼግላድባህ ከቦሩሺያ ዶርትመንድ ምሽት 4:00 ላይ ጨዋታቸውን ያደርጋሉ። ዶርትመንድ በ25 ነጥብ 6ኛ ደረጃ ላይ ተቀምጦ ሞንቼግላድባህ በ19 ነጥብ 9ኛ ላይ ተቀምጦ ይዛሬ ጨዋታ የሚያከናውን ይሆናል። በፍሬንች ሊግ አንድ ሊዮን ከኒስ ምሽት 5:00 ላይ ጨዋታቸውን ያደርጋሉ። ሊዮን በ20 ነጥብ 8ኛ ነው። ዛሬ ደግሞ ካሸነፈ ወደ 7ኛ ደረጃ ከፍ ማለት ይችላል። ኒስ ደግሞ በ19 ነጥብ እንዲሁ 19ኛ ደረጃ ላይ ተቀምጦ የዛሬውን የፍሬንች ሊግ አንድ ጨዋታቸውን የሚያከናውን ይሆናል። አሁን ወደ ዓለም ዋንጫ ጉዳዮቻችን ስናልፍ የተለያዩ ብሔራዊ ቡድኖች እንግዲህ የዓለም ዋንጫ ስብስባቸውን ይፋ እያደረጉ ይገኛሉ። ትላንትናም የዓለም ዋንጫ ተገማች ብሔራዊ ቡድኖች ውስጥ አንዷ የሆነችው እንግሊዝ የዓለም ዋንጫ ስብስቧን ይፋ አድርጋለች። በብሔራዊ ቡድን ውስጥ ሳይጠበቁ የተካተቱ ከዛ ባለፈ ደግሞ በብሔራዊ ቡድን ውስጥ ይካተታሉ ሲባሉ በብሔራዊ ቡድን ውስጥ ሳይካተቱ የቀሩ ተጫዋቾችን ትላንትና ተመልክተናል። ጀምስ ማዲሰን በሌስተር ሲቲ የሚገኝ ተጫዋች ነው። ሌስተር ሲቲ ዘንድሮ በእንግሊዝ ፕሪሚየር ሊግ ጥሩ ብቃትን እያሳየ የሚገኝ ክለብ አይደለም። እንደዛም ሆኖ ግን ጀምስ ማዲሰን በብሔራዊ ቡድን ውስጥ ተካቷል። በእርግጥ ተጫዋቹ በግሉ ጥሩ ብቃቱን ነው እያሳየ የሚገኘው። በተለይ 2022 ላይ 17 ጎሎችን በአጠቃላይ በ2022 አመት ላይ ማስቆጠር ችሏል። ስለዚህ የተጫዋች ከእንግሊዝ ብሔራዊ ቡድን ጋር ወደ ዓለም ዋንጫው ይጓዛል። ከዛ ባለፈ በማንቸስተር ዩናይትድ በጣም አስቸጋሪ ጊዜን እያሳለፈ የሚገኘው ሃሪ ማጓየርም በብሔራዊ ቡድን ውስጥ ተካቷል። ሃሪ ማጓየር 2018 ላይ የእንግሊዝ ብሔራዊ ቡድን በዓለም ዋንጫ እስከ ግማሽ ፍጻሜ ድረስ ሲጓዝ፣ ከዛ ባለፈ በዩሮ ወይም በአውሮፓ ዋንጫ ላይ እንዲሁ እስከ ፍጻሜ ድረስ ሲጓዝ ከብሔራዊ ቡድን ወሳኝ ተጫዋቾች ውስጥ አንዱ ሃሪ ማጓየር እንደነበረ እናስታውሳለን። በክለብ ደረጃ ዘንድሮ የቋሚነት እድልን በማንቸስተር ዩናይትድ እያገኘ በጣም ደካማ ጊዜን እያሳለፈ ያለ ተጫዋች ነው። እንደዛም ሆኖ ግን ለእንግሊዝ ብሔራዊ ቡድን ተጠርቷል። ጃክ ግሪሊሽ፣ ቤን ዋይት፣ ኮነር ጋላገር የተመረጡ ተጫዋቾች ናቸው። ጃክ ግሪሊሽም በማንቸስተር ሲቲ ቤት ጥሩ ብቃት እያሳየ የሚገኝ ተጫዋች አይደለም። ኮኖር ጋላገር እንዲሁ በቼልሲ ቤት የቋሚነት እድልን እንኳን ማግኘት ያልቻለ ተጫዋች ነው። የዚህ ተጫዋችን መመረጥ በተወሰነ መልኩ አነጋጋሪ ሆኗል። ምናልባት ቤን ዋይት ዘንድሮ በአርሰናል ቤት ጥሩ ብቃትን እያሳየ የሚገኝ ተጫዋች ነው። እንደዛም ሆኖ ግን ባለፉት ተከታታይ ጨዋታዎች ላይ ለእንግሊዝ ብሔራዊ ቡድን የማይመረጥ መሆኑን ተከትሎ ምናልባት በዚህ ዓለም ዋንጫም ላይመረጥ ይችላል የሚሉ መረጃዎች ሲወጡ ነበር። ትላንትና ግን ቤን ዋይት በእንግሊዝ ብሔራዊ ቡድን ስብስብ ውስጥ መካተት ችሏል። ትላንትና ደግሞ በእንግሊዝ ብሔራዊ ቡድን ውስጥ ተጠብቀው ያልተካተቱ ተጫዋቾችን ስንመለከት ማርክ ጉዌ የተከላካይ መስመር ተጫዋች ነው፣ በእንግሊዝ ብሔራዊ ቡድን ውስጥ መካተት አልቻለም። ጄደን ሳንቾ እንዲሁ ዘንድሮ እንግዲህ በዩናይትድ ቤት በሚጠበቀው ደረጃ ብቃት እያሳየ የማይገኝ መሆኑን ተከትሎ በእንግሊዝ ብሔራዊ ቡድን ውስጥ ያልተካተተው ሌላኛው ተጫዋች ሆኗል። ክሪስ ስሞሊንግ፣ ፊካዮ ቶሞሪ እነዚህ ሁለት ተጫዋቾች በኤሲ ሚላን፣ በሮማ ዘንድሮ በየክለቦቻቸው በጣሊያን ሴሪያ በጣም ጥሩ ብቃትን እያሳዩ የሚገኙ ሁለት የተከላካይ መስመር ተጫዋቾች ናቸው። እነዚህ ሁለት ተጫዋቾች እንግዲህ በእንግሊዝ ብሔራዊ ቡድን ውስጥ ሳይካተቱ የቀሩ ተጫዋቾች ሆነዋል። ማንቸስተር ሲቲ ከሁሉም ክለቦች በላይ አምስት ተጫዋቾችን በማስመረጥ እንዲሁ ለእንግሊዝ ብሔራዊ ቡድን ቀዳሚው ክለብ ሆኗል። በአጠቃላይ ወደ እንግሊዝ ብሔራዊ ቡድን የተጠሩ ተጫዋቾችን ስንመለከት በግብ ጠባቂነት ጆርዳን ፒክፎርድ፣ ኒክ ፖፕ፣ አሮን ራምስዴል በግብ ጠባቂነት ጆን ስቶንስ፣ ትሬንት አሌክሳንደር አርኖልድ፣ ኤሪክ ዳየር፣ ኮኖር ኮአዲ፣ ቤን ዋይት፣ ሉክ ሾ፣ ኬሊ ዎከር፣ ሃሪ ማጓየር፣ ኬረን ትሪፔ በተከላካይ ስፍራ ላይ ካልቨን ፊሊፕስ፣ ዴክላን ራይስ፣ ኮኖር ጋላገር፣ ጁድ ብሊንግሃም፣ ጆርዳን ሄንደርሰን፣ መሰን ማኡንት እንዲሁ በአማካይ ስፍራ ላይ ሃሪኬን፣ ማርከስ ራሽፎርድ፣ ካሉም ዊልሰን፣ ፊል ፎደን፣ ጃክ ግሪሊሽ፣ ቡካዮ ሳካ፣ ጀምስ ማዲሰን፣ ራይም ስተርሊንግ በአጥቂ ስፍራ ላይ ወደ እንግሊዝ ብሔራዊ ቡድን የተጠሩ ተጫዋቾች ሆነዋል። ጀርመንም እንዲሁ ትላንትና እንግዲህ ብሔራዊ ቡድኗን ትላንትና ይፋ አድርጋለች። ትላንትና ሳይጠበቅ ብሔራዊ ቡድን ውስጥ የተካተተው የሱፋ ሙኮኮ ነው። የሱፋ ሙኮኮ ለጀርመን ብሔራዊ ቡድን አንድም ጨዋታ ማከናወን አልቻለም እስካሁን ድረስ። ገና 17 ዓመቱ ላይ የሚገኝ የአጥቂ መስመር ተጫዋች ነው። ለቦሩሺያ ዶርትመንድ ግን ዘንድሮ ጥሩ ብቃቱን እያሳየ መሆኑ ተከትሎ በጀርመን ብሔራዊ ቡድን ውስጥ ተካቷል። ምናልባትም በዓለም ዋንጫ ላይ የመጀመሪያ የጀርመን ብሔራዊ ቡድን ጨዋታውን ሊያከናውን ይችላል ተብሎ ነው የሚጠበቀው። ማሪዮ ጎትሰ እንዲሁ 2014 ላይ የጀርመን ብሔራዊ ቡድን የዓለም ዋንጫን ሲያነሳ በፍጻሜ
ፍጻሜ ጨዋታ አርጀንቲና ላይ ጎል አስቆጥሮ ጨዋታውን የጀርመን ብሔራዊ ቡድን በማሸነፍ ያለማወቅ እንድታነሳ ትልቅ አስተዋጽኦ እንዳበረከተ እናስታውሳለን። ማሪዮ ጎትሰ እንዲ ወደ ብሔራዊ ቡድኑ መጠራቱ አስገራሚ ሆኗል። ከ2017 በኋላ አንድም ጨዋታ ለብሔራዊ ቡድኑ አከናውኖ አቅም ነበር ማሪዮ ጎትሰ። ምናልባት እንግዲህ በአለም ዋንጫው ጥሩስ ኬትስ ከዛ በተጨማሪ ደግሞ ልምድ ያለው መሆኑን ተከትሎ በብሔራዊ ቡድን ውስጥ ዘንድሮ መካተት ችሏል። ሮቢን ጎሰንስ፣ ማት ሃመልስ በብሔራዊ ቡድን ውስጥ ይካተታሉ ተብሎ ተጠብቆ ግን በብሔራዊ ቡድን ውስጥ ሳይካተቱ የቀሩ ተጫዋቾች ናቸው። ማርኮ ሩይስ እንደተለመደው ዘንድሮም በብሔራዊ ቡድን ውስጥ የለም። የተጫዋች እንግዲህ በአውሮፓ ዋንጫ፣ በአለም ዋንጫ በተከታታይ ውድድሮች ላይ የተጫዋች በጉዳት ምክንያት በተለያዩ ውድድሮች ላይ እንዳልተመለከተ ነው ይታወቃል። ማርኮ ሩይስ ዘንድሮም እንግዲህ ማርኮ ሩይስን በጉዳት ምክንያት በ2022 የዓለም ዋንጫ ላይ የማንመለከተው ይሆናል። ከዛ በተጨማሪ ግን የጀርመን ብሔራዊ ቡድን ስብስብን ለማንሳት ያክል ማኑኤል ኑየር፣ ማርክ አንድሬ ተርስቴገን፣ ኬቨን ትራፕ በግብ ጠባቂነት ተካተዋል። ሊዮን ጎሬስ ጋር ጆሹዋ ኪሚክ፣ ማሪዮ ጎትሰ ቅድም እንዳነሳ ነው፣ ወጣቱ ጀማል ሙሲያላ እንዲሁ በአማካይ ስፍራ ላይ ያሉ ተጫዋቾች ናቸው። ካይ ሃቨርት፣ ሰርጌ ግናብሪ፣ ሌሮይ ዛኔ፣ ቶማስ ሙለር እንዲሁ እንደዚህ ተጫዋቾች በአጥቂ ስፍራ ላይ ያሉና በብሔራዊ ቡድን ውስጥ ወሳኝ ናቸው ተብሎ የሚነሱ ተጫዋቾች ናቸው። ቤልጅየምም እንዲሁ ትላንትና ስብስቧን ይፋ አድርጋለች። ትሮሳርድ ከብራይተን በብሔራዊ ቡድን ውስጥ መካተት ችሏል። ትሮሳርድ ዘንድሮ በእንግሊዝ ፕሪሚየር ሊግ ከብራይተን ጋር በጣም ጥሩ ጊዜን እያሳለፈ የሚገኝ አማካይ ስፍራ ተጫዋች ነው። ይህ ተጫዋች በቤልጅየም ብሔራዊ ቡድን ውስጥ ተካቷል። ከዛ በተጨማሪ ድረስ መርተንስም እድሜ ቢገፋም አሁንም በቤልጅየም ብሔራዊ ቡድን ውስጥ የተካተተ ተጫዋች ሆኗል። ከዚህ ቀደም በተከታታይ ዓመታት በብሔራዊ ቡድን ውስጥ የምናውቀው ሚኪ ባትሽዋይ እንዲሁ በብሔራዊ ቡድን ውስጥ ተካቷል። ዘንድሮ ጥሩ ብቃት ላይ የማይገኘው በተከታታይ ጊዜያትም ተከታታይ ዓመታትም በጉዳት እየተቸገረ የሚገኘው ኤደን ሃዛርድም እንዲሁ በብሔራዊ ቡድን ውስጥ የተካተተው ሌላኛው ተጫዋች መሆን ችሏል። ፖርቹጋልም እንዲሁ ትላንትና ስብስቧን ይፋ አድርጋለች። ክርስቲያኖ ሮናልዶ ለአምስተኛ ዓለም ዋንጫው እንዲሁ መመረጥ ችሏል። ክርስቲያኖ ሮናልዶ ከ2006 ጀምሮ 2006 በጀርመን ዓለም ዋንጫ፣ ከዛ ባለፈው 2010 ደቡብ አፍሪካ ላይ 2014 ብራዚል ላይ 2018 ደግሞ በሩሲያ የዓለም ዋንጫ ተሳታፊ እንደነበረ እናስታውሳለን። አሁን ለአምስተኛ ዓለም ዋንጫው ለፖርቹጋል ብሔራዊ ቡድን በአምበልነት መመረጥ ችሏል። ሬናቶ ሳንቼዝ፣ ጎንጋሎ ጉዊዴስ፣ ጆዋ ሙቲኒዮ እነዚህ ሶስት ተጫዋቾች ሳይጠበቁ በብሔራዊ ቡድን ውስጥ ሳይካተቱ የቀሩ ተጫዋቾች ናቸው። ከዛ ባለፈ የዩራጋይ ብሔራዊ ቡድንም እንዲሁ ትላንትና ስብስቡን ይፋ አድርጓል። ኑኔዝ፣ ሱዋሬዝ፣ ካቫኒ፣ ጎድን ከዚህ ያው በብሔራዊ ቡድን ውስጥ የሚጠበቁ ተጫዋቾች ናቸው። እነዚህ ተጫዋቾች አሁንም በብሔራዊ ቡድን ውስጥ ተካተዋል። ሱዋሬዝ እና ካቫኒ ምናልባት የመጨረሻ የዓለም ዋንጫቸው ይሆናል ተብሎ ነው የሚጠበቀው። 2010፣ 14 እና 18 በሶስት የዓለም ዋንጫዎች ላይ የተሳተፉ ተጫዋቾች ናቸው። ዳርዊን ኑኔዝ ደግሞ ለመጀመሪያ ጊዜ እንዲሁ የዓለም ዋንጫውን ለብሔራዊ ቡድኑ የሚያከናውን ይሆናል። እነዚህ ብሔራዊ ቡድኖች እንግዲህ ትላንትና የዓለም ዋንጫ ስብስባቸውን ይፋ ያደረጉ ብሔራዊ ቡድኖች ናቸው። ምናልባት በመጨረሻ ነገና ከነገ ወዲያ የሚደረጉ የተለያዩ የአውሮፓ ሊጎችን ለመመልከት ያክል በእንግሊዝ ፕሪሚየር ሊግ ነገ የሚደረጉ ጨዋታዎች አሉ። ማንቸስተር ሲቲን ከብሬንትፎርድ የሚያገናኙ ጨዋታ ቀደም ብሎ 9 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ሊቨርፑል ከሳውዝሃምፕተን እንዲሁ ነገ በእንግሊዝ ፕሪሚየር ሊግ 12 ሰዓት ላይ ጨዋታቸውን ያደርጋሉ። ቦርንማውዝ ከኤቨርተን 12 ሰዓት ላይ በተመሳሳይ፣ ዌስትሃም ከሌስተርም 12 ሰዓት፣ ቶተናም ከሊድስ፣ ኖቲንግሃም ፎረስት ከክሪስታል ፓላስ 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ኒውካስል ከቼልሲ ምሽት 2 ሰዓት ተኩል ላይ ይደረጋል። ነገ ምሽት 4 ሰዓት ከ45 ላይ ወልቭስ ከአርሰናል ጨዋታቸውን የሚያደርጉ ይሆናል። ብራይተን ከአስቶን ቪላ 11 ሰዓት ላይ እሁድ፣ ማንቸስተር ዩናይትድ ከፉልሃም እንዲሁ 1 ሰዓት ተኩል እሁድ በእንግሊዝ ፕሪሚየር ሊግ የሚከናወኑ ጨዋታዎች ናቸው። በጣሊያን ሴሪያ እንዲሁ የሚደረጉ ጨዋታዎች አሉ። ነገ ናፖሊ ከዩዲኒዜ 11 ሰዓት ላይ፣ ሳምፕዶሪያ ከሌቼ ምሽት 2 ሰዓት፣ ቦሎኛ ከሳሱሎ ምሽት 4 ሰዓት ከ45 ላይ፣ አታላንታ ከኢንተር እሁድ የሚደረግ የሳምንቱ ተጠባቂ ጨዋታ ነው። ይሄ ጨዋታ ምሽት 2 ሰዓት ከ30 ላይ ይደረጋል። ሮማ ከቶሪኖ ምሽት 5 ሰዓት ላይ፣ ሞንሳ ከሳላሪንታና፣ ቬሮና ከስፔዚያ፣ ኤሲ ሚላን ከፊዮሬንቲና እንዲሁ እሁድ የሚደረግ ጨዋታ ነው። 2 ሰዓት ላይ ይደረጋል። ዩቬንቱስ ከላዚዮ እንዲሁ በሌላኛው የሳምንቱ ተጠባቂ ጨዋታ ምሽት 4 ሰዓት ከ45 እሁድ የሚደረጉ የጣሊያን ሴሪያ ጨዋታዎች ናቸው።